ይደበላለቅ መሬት ይመታ ምስክሮቹ የምስክሮቹ ወዳጅ ቤተሰብ እስኪናያችሁ እሺ ዋ ዋ ዋ ዋ ዋ አልበላም እንደ ቁርስዋት ይሄ ነገር እስቲ እስቲ ካርባሽም አለ ያ ከፍተኛ ዋጋችን እና ያው ሲዘኑም ምን አልከኝ ነው እንጂ ያ ዋጋ እስከ 40 ሺህ ድረስም አለ 40 ሺህ ጀምሮ አለ አዎ ከ40 ሺህ ጀምሮ እስከ 120 ሺህ ድረስ የሚደርሱ የተለያዩ አማራጭ መኪኖች አሉ። ቆይ ምንድነው እንደዚህ አስደነገጠው? ምን ሆኜ ነው ግን እኔ ራሴ ወደኩት? በቃ እንሂዳ ጋይስ እንሂድ። አይ ዛሬ እንደውም እኛ ራሳችን ስፖንሰር አድርገን የምትሄዱበት ቦታ ላይ በሊሞዚን እና ሸራሸራችኋለሁ። ያለውንም ነገር በዛው ተለምዷል ማለት ነው። ሰው ማስቸገር ነው። ሰው ማስቸገር ነው። አንቺ ሰው ያዘ ማነስተስ ኦሆ አለኝ አሁን የመጣ ነው። እሺ ከለም ብራይዳል ነው። ቆንጆ ቆንጆ የሙሽራ ልብሶች አሏት። ኢንስታግራም ላይ ያገኛችሁ ኢንስታግራም ላይ ለምን ትገቢያለሽ? እኮ አሪፍ የሆነ ነገር ፈልገን ነው። እሺ ቆንጆ ኖ ኖ አሪፍ ነገር በሰው ሱቅ ሄደና እናይም እንዴ? ከዚህ በበለጠ ደግሞ ወርደን ስናየው አላ ሌሎች ልብሶችም አሉ። ለኛ አቅማችን ሊሞዚን 50 ሺህ ብር ልብሱን እናያለን። ቤተ መድኃኒዓለም የገበያ ማዕከል ሰላም ነው። እንዴት ናችሁ? ሰላም ነው። ዶንኪ ቲቪ ታያለሽ? አዎ። ሰብስክራይብ አድርገሻል? አላርኩ። ማን ነው ሙሽራው? ወንድምሽ ነው። ሰብስክራይብ አድርገሽ ቢሆን ኪራዩን ላይ ከፍል ነበር። እስቲ አሁን እንኳን አርጋት። ቴንክ ዩ። ደውሏንም ተጫኛት። እቺ ደውል ደሞ ስትመጣ ኦል ፐርሰናል ነን ይላል አይደል? ኦል ካልሽ ሁሉም የዶንኪ ቲቪ ቪዲዮ ሲለቀቅ ይደርስሻል ማለት ነው። እስኪ ክሊክ አርጋት። በጣም ጥሩ። የስንት ብር ልብስ ነው የተከራይሽው? የ10 ሺህ ሰብስክራይብ አድርጋችሁ ቢሆን 10 ሺህንም ከፍል ነበር። አሁን ስላረጋችሁ በቃ ቢያንስ ግማሹ ልክፈላችሁ። በዚህ አመት 10 ሚሊዮን ሰብስክራይበር ለመግባት ስለምንፈልግ ራንደምሊ ሰብስክራይብ ያደረጉ ሰዎችን እንሸልማለን። ይሄው ምን ይባላል? ሄለን ብራይደል ዞን ይባላል። አልባሳት መናሪያ ነው። አዎ። የወንድስ አላችሁ? የወንድም አለ፣ ሁሉም አለ። ከዛን ጀምር። እሺ እሺ። እና አየለችን አይሻች አየለ ተስፋ አልመጣ ያን ደግሞ አየሽው። ማን ጠርቶት ነው ያ ደግሞ ስጋ የሚቆርጠው? አሁን እንደዚህ አይባልም። ማንተ እሺ ልብስ አንደኛ የሚባለው ቢሸጥ ስንት ነው? 15000 ኪራይ። አሪፉ እስከ ስንት ይገኛል? 2000 ብር። የሙሽራ በጣም ኳሊቲ ማለት ነው። ደምሪ፣ ቅድም ሊሞዚን 50000፣ ሱፍ 15000፣ ኪራይ 2000 ጀምሪበት፣ 67000 በጣም ገና ነው። 500000 ዋን ቺፕስ ነው እየበላችሁ። አድራሻችሁ አሁን አውቃለሁ፣ ሽሮ ሜዳ ነው። ቁጥራችሁ ስንት ነው ግን ብነግሪ? 0914582727 ዩቲዩብ ላይ የእሸቱ ሚስት ናት ተብሎ አንቺ እንደሆንሽ ታውቂያለሽ። በጣም ዲስፕሌይ እየተደረግሽ ያለሽ እና የደወለልሽ ሰው አለ? እሸቱን አገባሽው እንዴ ምናምን?
አው ብዙ ጊዜ ጓደኞቼ ባህር ዳር ነው እንድሰራ የሚፈልጉት እና ነይ ይሉኛል እዛ ሆኖ ማለት ነው እና አልመጣም እላቸዋለሁ። ታውቃለህ አዲስ አበባ እንደ ከገባህ አትወጣበትም። የሸቱ ሚስት ነች ምናምን ተብሎ ወሬው መናፈስ ሲጀምር ገባን አልመጣም ያልሽኝ እዛ ጎጆሽን ቀልሰሽ እየኖርሽ ማይታወቅ መስሎሽ ነው የሚዲያው እውነታውን አወጣው። እውነቱን እኛ ሰማን እውነቱን። በጣም የሚቀርቡኝ ሰዎች ናቸው የተረዱኝ እንጂ ዩኒቨርሲቲ ጓደኞቼ ምናምን ጭራሽ ነው ያልሰማን። ደረስን አሁን በቃ በጣም ጥሩ። እሺ አሁን እዚህ ግን ምን ገበው ለምንድን ነው ክትፎ ቤት ምን ገበው? አበሩስ ክትፎ ቤት ይባላል። እሺ እና ተረጋግረን ያሰብነው ለመልሱ አይደለ ክትፎ ቤት ያው አበሩስ ክትፎ ነው። ሰርጉን ሳንጨርስ መልስ ላይ መሄድ ግን አይከብድም? ያልቃል በፈጣሪ ተው ምንም ችግር የለውም እሱ እንየው ምን ምንድን ነው አጠቃላይ ቤቱ ያለው ፓኬጅ? ዋናው ምን ታወቀበት ክትፎ ቤት ነው። ሁለት አይነት ክትፎ አለ። ለብለብ ጥሬ ጎመን አለ አብሮ ከክትፎ ጋር ማለት ነው። ዝማሞጃት ይባላል አይብና ጎመን። አሁን እንደው ለአንድ ለ500 ሰው ቢባል በሰው 400 ብር በሰው 400 ብር በሰው 400 ብር 200 ሺህ ብር ማለት ነው። አይ እንትን ጎመን ብቻውን ታቀርባላችሁ? ጎመኑ ብቻውን ይቀርባል? ጎመን ብቻ ለጾም አሁን ጾም ውስጥ ቢሆን ሰርጉ የጾም አለ ይቻላል። ጾም ይሆን ሰርጉ ጎመን ብቻውን ይቀርባል? ብቻውን ማለት ይቀርባል። ብቻውን አይቀርም ጎመን። ቅቤያችሁ ንጹህ ነው አይደል? ከሻኖ ነው የሚመጣ። እኔ በርግጥ ቤቱን አውቀዋለሁ በዝና አውቄ ነው ቀድም ምን እንደምትይ ለመስማት። እሱ ቅቤ ነው እናቀርበው ላስ ደሞ ስጋው ሲመረጥ ራሱ በጣም በጥንቃቄ አው ነጭም ይባል አይኖርም። ከፈለኳችሁ በምን ልደውል? 0912689849 በቃ አንድ ክትፎ። እሺ እሺ እጄን ታጥበ ይመጣው። እሺ ቢካሰር አውላ ወጪ ለክትፎ አውጥተ 250 ሺህ አውጥተ ከምት